የተመሰገነ ይሁን ወገኖቼ። መቼም በእውነት ረጋ ብለን የምናስብበት ሰዓት ላይ ነን፣ ከመቼውም ጊዜ የበለጠ። እንደምታዩት የምንኖረው በሞት ጥላ ስር ነው ያለ ነው። ታዲያ በዚህን ሰዓት ረጋ ብለን ቆም ብለን ይህ ሁሉ ለምን መጣ፣ እንዴት መጣ፣ እንዴት ሆነ ብለን ማየት ማስተዋል ይጠይቃል። እዛው አብሮ ደግሞ ማየት ያለብን መልካም፣ ይህን ያህል ሰዎች ከዚህ ዓለም ወደ እግዚአብሔር ተጠርተው ሄደዋል። እኔና እናንተንስ እግዚአብሔር የጠራን ለምንድን ነው ብለን መጠየቅ አስፈላጊ ይመስለኛል። ለምን ብትሉ እግዚአብሔር የቀረንን ዘመን እንዴት እንድንኖር ነው የሚፈልገው። እንዳለፈው 10 ዓመት 20 ዓመት 15 40 ዓመት እንደኖር ነው እንድንኖር ነው የሚፈልገው? እድሜ የሰጠን ለዚህ ነው ወይንስ እግዚአብሔር ለሌላ ነው? ስለዚህ በእውነት ላስተዋለ ሰው ይሄ ሰዓት የአርምሞ ሰዓት፣ የጽሞና ሰዓት፣ ራስን የመመዘኛ ሰዓት ነው። አንዳንድ ጊዜ እናንተን አላቅም፣ ቆም ብሎ ማስተዋል ትልቅነት ነው ብዬ እላለሁ። ለምን መሰላችሁ? መጠራት አለ፣ ወደ እግዚአብሔር መሄድ አለ። ምንም አይደለም፣ እግዚአብሔር ጋር ብንሄድ የተዘጋጀን ሰዎች፣ እንደ እግዚአብሔር ሀሳብ ይሄን ሰዎች አባታችን ጋር ነው። ናፍቀን እንሄዳለን። እውነቱን ለመናገር ከእንቅልፋችን ከሞት እንቅልፍ ስንነቃ የምናየውኑ ክርስቶስን ነው። በሱም ደግሞ ደስ ይለናል በመሄዳችን። ግን የዛኑ ያህል ደግሞ ካልተዘጋጀን በተለይ በምድር ላይ ስንኖር ራሳችንን የሚጸጽተን ነገር እግዚአብሔር አባታችን ነው። እግዚአብሔር ይምረናል፣ እኔ እናምናለሁ። አዎ እኔ ለልጆቼ ላይ ያለኝ በራሴ ልጆች ፍቅር ነው የምመለከተው። ይሄንን ልጆቼ 20 ጊዜ ቢበድሉ 20 ጊዜ ቢያጠፉ ሁሌ ይቅር እላቸዋለሁ። መድኃኔዓለም ክርስቶስም ደግሞ ይሄንን ራሱ ማሳይቶናል። በዛ በድሎ አጥፍቶ በሄደ በትንሽ ልጅ አባትን ገንዘብ አካፍለኝ ብሎ ሄደ ይላል። ልጁም ገንዘቡን አባከነ ይላል። ግን የሚያስደንቀኝ እዛ ፓርት ላይ እንዳልኳችሁ የልጁ መመለስ ሳይሆን እኔ አባትየው ውጭ መጠበቅ ነው። ምን ሲለን መሰላችሁ? ክርስቶስ 20 ጊዜ አጥፍታችሁ ብትሄዱ ዛሬ እኔ ጋር ተመለሱ፣ ወደ እኔ ዛሬ ኑ እንጂ እቀበላችኋለሁ፣ ወርቅ አለብሳችኋለሁ፣ አዎ አዎ አነግሳችኋለሁ ነው የሚለን እግዚአብሔር። ስለዚህ በዚህ መንፈስ በይቅርታ ሆነን እስከ ተመለስን ድረስ እግዚአብሔር ስላለፈው ነገር አይገደውም ወገኖቼ። ስለዚህ ለእኛ ግን ቆም ብለን እንደው ወደ እግዚአብሔር ብጠራ በዚች ምድር ላይ መቼም እግዚአብሔር ሲያመጣኝ ሲያበጃጀኝ ሲሰራኝ ሲያስቀምጠኝ ኃላፊነት አለው ጉዳይ አለው ያንን ነገር ፈጽም ያለው ብላችሁ ጠይቃችሁ ያውቃሉ? እንደው ወደ እግዚአብሔር ቢሄድ እንደው ያልጨረስኩት ስራ ይኖር ይሆን? ያልጨረስኩት ስራ፣ የሚቆጨኝ ስራ ብላችሁ ጠይቃችኋል? መጠየቅ አለበት ይሄ ጥያቄ። ብቻችሁን ቁጭ ብላችሁ 5 ደቂቃ ወስዳችሁ ለዚህ ነው እርጋታ አንዳንዴ ያስፈልጋል። በተለይ አሁን በኮሮና ዘመን ወደንም ጠላንም ታስረን በግብ በምድራችን ውስጥ ገብተን ቁጭ ነው ያልነው። ስለዚህ በዚህ ሰዓት እንዲሁ ያልጨረስኩት ወደ እግዚአብሔር እንደዛ እንደ 105,000 እንደ ሌሎቹ በዓለም ላይ እንዳለቁት 300,000+ ህዝብ እኔስ ብጠራ በእግዚአብሔር ፊት ይዤ የሚቀርበው ነገር አለኝ ወይ? ወገኖቼ እግዚአብሔር እንደ አባትነቱ ይቀበለናል፣ እኔ ይሄንን አምናለሁ። ነገር ግን ለእኛ እንዳናፍር አንድ ሰው ትልቅ አባቱ ጋር የሚያከብረው አባቱ ጋር ሲሄድ ማፈር የለበትም። ያችሁ ባዶ እጅ መሄድ ያሳፍራል። ሰው ቤት እንኳን ሰው ባዶ እጁን ሲሄድ ያሳፍራል። በተለይ ደግሞ ኃላፊነት የተሰጠው ሰው በምድር ላይ ኑሩ፣ ይሄን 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 ነገር አድርጉ፣ ይሄን ይሄን አታድርጉ ብሎ አባታችን ነግሮን ሄዶ ወደ ሩቅ አገር ሲመለስ ወይኛ ወደ እሱ ስንሄድ ያንን ነገር ባናደርግ ሸሞናስ ያሳፍራል። ለዚህ ነው ዛሬ ቆም ብለን ከችኮላ ዓለም ወጥተን አንዴ ረጋ ስሙ እንጂ እችኮ ትክ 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 የምትለው የልባችን ሰዓት አንድ ቀን ቀጥ ብላ ትቆማለች ትቆማለች ወገኖች። ስለዚህ ዛሬ ግን እሷ ሳትቆም ይቅርታ መጠየቅ ያለብንን ይቅርታ እንድንጠይቅ፣ ያበላሸነው ያጠፋነው ነገር ደግሞ ቢኖር እንድናስተካክል እድሉ የኛ ነው። ስለዚህ ነው ትንሽ ረጋ ማለት አለብንና በዚህ መዝሙር የተነሳ ነው እግዚአብሔርን ይቅርታ ልንጠይቀው ይገባል። አዎ እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ህዝብ፣ እንደ ቤተሰብ፣ እንደ ዓለም ማህበረሰብ በድለነዋል ወገኖች፣ አጥፍተናል። ይሄ የመጣብን ከእግዚአብሔር ከኃጢአታችን የተነሳ ነው። አሁንም ግን እግዚአብሔር በምህረቱና በቸርነቱ እየከለለን ነው። ስለዚህ በእውነት ይቅርታ መጠየቅ ትልቅ ነው ብዬ አምናለሁ። እንግዲህ ወንድሞቼ ባለን ጥቂት ደቂቃ እግዚአብሔር ቢፈቅድ ከንቱ አምልኮት ወይም ደግሞ ከንቱ ሃይማኖት በሚል እንማራለን። ሰማችሁኝ? ያው ከንቱ አምልኮ፣ ከንቱ ሃይማኖት።
የዚህ ትምርት ዓላማ እግዚአብሔርን እናመልካለን ብለን ባለማወቅና ባለመረዳት በከንቱ እየደከም እንዳይሆን ለማሳሰብ ነው። ልብ ብላችሁ ስሙ። የዚህ ትምርት ዓላማው እግዚአብሔርን እናመልካለን ብለን ባለማወቅና ባለመረዳት በከንቱ እንዳንደክም ለማሳሰብ በከንቱ እንዳንስት ለማሳሰብ ሃይማኖት ውስጥ ነን ብለን ከሃይማኖት ውጪ እንዳንገኝ አው ኡነተኛ ሃይማኖት ይዘናል ብለን አው ኡነተኛ ባልሆነ ውስጥ እንዳንጠመድ በዚህ ምክንያት ነው የዚህ ትምህርት ዓላማው። ለመግቢያችን እንዲሆነን ወገኖቼ አንድ የመግቢያ ጥቅስ አነባለሁ። ይሄ ትምህርት በአንድ ምዕራፍ ላይ ወይም ደግሞ በአንድ ምዕራፍ በመጨረሻ ክፍል ባለ ክፍል ላይ ያለ ነው። ሌላ ጥቅስ ብዛት የለውም፣ አንዲት ብቻ ነች። ጊዜ ካላችሁ ያዕቆብ ምዕራፍ 1 ላይ ከቁጥር 19 እስከ 27 አንብቡት። ምዕራፍ 1 ያዕቆብ እንደዚህ ይላል፣ እኔ ላንብብላችሁ። ከዚህ ውጭ አልወጣም፣ ከዚች ምዕራፍ ከዚች ውጭ አልወጣም። በዚች ውስጥ እግዚአብሔር የሚናገረን ነገር አለ። እንደዚህ ይላል እግዚአብሔር አምላክ፣ ስለ ከንቱ አምልኮ፣ ስለ ከንቱ ሃይማኖት እግዚአብሔር እንደዚህ ይላል፣ ንጹህ የሆነ ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ይሄ ነው። ንጹህ የሆነ ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ይሄ ነው፣ ወላጆች የሌላቸው ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ ሩክሰት ወይም እድፈት ሰውነትን መጠበቅ ነው። ያችሁ ንጹህ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይሄ ነው፣ ወላጆች የሌላቸው ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ ሩክሰት ወይም እድፍ ሰውነትን መጠበቅ፣ አንደበቱን ሳይገታ ልብ አድርጎ ይውላችሁ፣ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። አዎ ንጹህ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይሄ ነው፣ ወላጆች የሌላቸው ልጆች ባልቴቶችንም በመከራቸው መጠየቅ፣ ከዓለምም ከሚገኝ ሩክሰት ሰውነትን መጠበቅ ነው ይልና ስለ ፈተና ሲናገር በፈተና የሚጸና ሰው የተባረከ ነው፣ ከፈተና በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የህይወትን አክሊል ይቀበላል። አዎ በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የህይወትን አክሊል ይቀበላልና። ማንም ሲፈተን በእግዚአብሔር ይፈተናል አይበል። እግዚአብሔር በክፉ አይፈትንም፣ እርሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞቼ ሆይ አትሳቱ። ቸነች እንግዲህ የተወደዳችሁ ወንድሞቼ ሆይ አትሳቱ። በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው፣ መለወጥ በእርሱ ዘንድ ከሌለ ከብርሃን አባት ይወርዳሉ። በፍጥረቱ የበኩራት አይነት እንድንሆን እኛ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስበው ወለደ። ስለዚህ የተወደዳችሁ ወንድሞቼ ሆይ ይልና ሰው ሁሉ ይህን ነው ፈልገው ነው። ሰው ሁሉ ለመስማት የፈጠነ፣ ለመናገር የዘገየ፣ ለቁጣ የዘገየ ይሁን ካለ በኋላ የሰው ቁጣ የእግዚአብሔርን ጽድቅ አይሰራም። ስለዚህ ሩክሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳል የሚቻለውን በውስጣችሁ የተተከለውን ቃል ማለት የእግዚአብሔር ቃል በየዋህነት ተቀበሉ። ልድገማት ይችል። ስለዚህ ሩክሰቱን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን የእግዚአብሔር ቃል በየዋህነት ተቀበሉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ልጆቼ ሆይ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገው ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳል፣ ወዲያውም እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ የእግዚአብሔርን ቃል ማለቱ ነው፣ ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት
ስራንም የሚሰራበት እንጂ ሰምቶ የሚረሳ ያልሆነ በስራው የተባረከ ይሆናል። አንደበቱን ሳይስት ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። ሰማችሁኝ? እንቺ ነው ለፈለኩት ባጭሩ። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። የእሱ ሃይማኖት ከንቱ ነው። ንጹህ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይሄ ነው፣ ወላጅ የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ ርኩሰት ሰውነትን መጠበቅ ነው ይለናል። ይሄ ቃል ይህንን ቃል የጻፈው ሐዋርያው ቅዱስ ያዕቆብ ነው። ቅዱስ ያዕቆብ አስቀድሞ በዚህ ቃል ላይ እንደሰማችሁት አስቀድሞ ስለ ፈተና የሚፈተኑ ሰዎች የተባረኩ ናቸው፣ ከጸኑ የድል አክሊል ያገኛሉ ብሎን ካለም በኋላ እውነተኛ ሃይማኖት እውነተኛ አምልኮት ይሄ ነው ብሎ እግዚአብሔር የሚወደውን አምልኮት ነገረን። ወገኖቼ እግዚአብሔር ቢረዳን ባለን ጥቂት ደቂቃ የምንማረው ከንቱ አምልኮ ወይም ከንቱ ሃይማኖት ስለሆነ ነገር ነው። አዎ ጥያቄ ልጠይቃችሁ፣ እግዚአብሔር የማይወደው አምልኮ ሃይማኖት ምን አይነት አምልኮ ነው? እግዚአብሔር የማይወደው ሃይማኖት ምን አይነት ሃይማኖት ነው? አያችሁ? አስባችሁታል? አዎ አለ። እግዚአብሔር የማይወደው አምልኮ፣ እግዚአብሔር የማይወደው ሃይማኖት አለ። እንግዲህ ሃይማኖት እግዚአብሔርን የምናገኝበት መሳሪያ ነው። ግን እግዚአብሔርን የማያስደስት ሲሆን እግዚአብሔር የማይወደው ሃይማኖት ይባላል። እግዚአብሔር የማይቀበለው ሲሆን እግዚአብሔር የማይቀበለው አምልኮ ይባላል። ስለዚህ የዚህም ትምህርት ዓላማ በአምልኮት ውስጥ አለን ብለን እግዚአብሔር የማይወደውን አምልኮት እያመለክን ከሆንን እንድንቆጠብ እንድንሰበሰብና ወደ እውነት እንድንመለስ ለማሳሰብ ነው። እግዚአብሔር የማይወደው አምልኮ፣ ዋጋ የሌለው አምልኮ ወይም ዋጋ የሌለው ሃይማኖት አለ። አዎ ዝም ብሎ ድካም ብቻ የሆነ አንድ ወቅት ላይ እኔ የዛሬ ስንት ዓመት እንደሆነ አላስታውሰውም፣ አንድ 6-7 ዓመት ይሆናል። እዚህ መካከለኛው ምስራቅ ላይ ያሉ ሰዎች እግዚአብሔርን እናመልካለን ብለው ገጀራ እያነሱ ደማቸውን ራሳቸውን እየመቱ እጃቸውን እየመቱ እያደሙ ሲሄዱ አየሁኝ። ምንድን ነው እነዚህ ሰዎች የሚያደርጉት ብዬ ጠየቁ። የሰጠኝ መልስ እግዚአብሔርን እያመለኩ ነው አለ። ይሄ ከንቱ አምልኮት ነው። እነኚህ ሰዎች አምላካችን ሆይ እያሉ ሰውነታቸውን እየቆራረጡ እያደሙ አምልኮት ይፈጽማሉ። ይሄ ግን እግዚአብሔር የማይወደው አምልኮ ነው ወገኖቼ። አንዱ ይሄ ነው። ሌላው በእውነተኛ እግዚአብሔር አምልኮት ነው በምንለው በክርስትና ሕይወት ውስጥ እንኳን እያለን እንደ እግዚአብሔር ሐሳብ ካልሄንን እግዚአብሔር የማይወደው አምልኮ ነው። አዎ እግዚአብሔር የማይወደው አምልኮ ነው። ለዚህ ነው እንግዲህ በምድርም እንግዲህ ይሄ እግዚአብሔር የማይወደው አምልኮ በምድርም ድካም ነው፣ በመጨረሻውም ደግሞ አበሳና ሐሳር የሆነ አምልኮ አለ። ምን አይነት አምልኮ ነው ብለን ብንል እኛ በእኛ ራሳችን ምን አይነት አምልኮ ነው ይሄ ከንቱ አምልኮ የሚባለው፣ ይሄ ከንቱ ሃይማኖት የሚባለው ምን አይነት አምልኮ ነው ብላችሁ ብትጠይቁኝ ፍቅር የሌለው አምልኮ። አዎ በጥላቻ ህይወት ውስጥ እያለን እግዚአብሔርን እናመልከዋለን ብንል ከንቱ አምልኮ። እኔ በእርግጠኛነት ልንገራችሁ በቤተ ክርስቲያን እያለን ወንድማችንን እየጠላን እህታችንን እየጠላን ያን ወንድም ስናይ ፊታችንን እያጠቆርን ውስጣችን እየተበሳጨብን የምናመልከው አምልኮ ከንቱ አምልኮ ድካም። አቤት እኔ ብዙ ሰዎች አውቃለሁ፣ በራሴ ቤተ ክርስቲያን ብዙ ሰዎች አሉ፣ ሰው እየጠሉ ሰው ሲያዩ ፊታቸው ጥቁር እየለበሰ የሚያመልኩ እግዚኦ ማረና ክርስቶስ የሚሉ እግዚኦ ማረን የሚሉ አሉ። ለዚህ እንዲህ አይነቱ አምልኮት ወገኖቼ ከንቱ ነው፣ አንድከም። ወንድም ፍቅር የሌለው ህይወት፣ ያለ ፍቅር የሚኖር ህይወት በቤቱም ይሁን በሀገሩ ብቻ ፍቅር ወሳኝ ነው ለአምልኮት ወገኖች። ፍቅር የፍቅር ህይወት መልካም ነው። አንከፋም ማለት አይደለም፣ ሀዘን የለብንም ማለት አይደለም። ግን የፍቅር ህይወት ያለው ሰው ትክክለኛም የፍቅር ህይወት ሳይኖር አምላኪዎች ነን ብንል ወገኖቼ ከንቱ አምልኮት ነው፣ ከንቱ አምልኮት ነው። ሌላው ከንቱ አምልኮ የሚባለው የእግዚአብሔርን ቃል ለማዳን የመጣውን የእግዚአብሔርን ቃል እየሰማን
የእግዚአብሔርን ቃል እየሰማን ወገኖቼ የማንኖርበት ከሆነ ከንቱ ሃይማኖት ነው፣ ከንቱ አምልኮት ነው። ይሄ ብለንም እንደከው እግዚአብሔር መንፈስ ቅዱስ ዛሬ ምን ይለናል መሰላችሁ? ልጆቼ ሆይ የእግዚአብሔርን ቃል ሰምታችሁ የማትኖርበት ከሆነ ከንቱ ነው ይለናል። ቃሉን ሰምተን የማንኖርበት ከሆነ ወገኖቼ ባንሰማው ይሻላል። ስለዚህ የእግዚአብሔርን ቃል የሚሰማ ግን የማይኖርበትም ሃይማኖቱ ከንቱ ነው። It doesn't matter really. ምንም አዎ። ሌላው ሃይማኖቱ ከንቱ ወይም ደግሞ አምልኮቱ ከንቱ የሚባለው ሃይማኖተኛ ነኝ እያለ ነገር ግን ልቡንና ምላሱን የሚያስት የማይጠነቀቅ እንደ ክርስቲያን የማይኖር ሃይማኖተኛ ነኝ ይላል፣ ምላሱም ሆነ ልቡ እንደፈለገው የሚስት ሰው ሃይማኖቱ ከንቱ ነው። ወገኖች ያምልኮቱ ከንቱ ነው። እግዚአብሔርን እናመልካለን እያልን አንደበታችንን ሳንገራ ይሄ ማለት አንስትም አይደለም። ስንስት መጸጸት፣ ስንስት አጥፍቻለሁ ማለት አሁንም ደግሞ በምንችለው ልክ ፈረስ በሉጋም እንደብየት ስጋችንን ለመያዝ እንሞክራለን። ይሄ ነው ትልቅነት። አለበለዚያ ማን ነው? ሁላችንም ስጋዎች እኮ ነን። ሁላችንም እኮ ስጋ ለባሾች ነን። ስለዚህ ሌላው እንግዲህ ምን አይነት አምልኮት ነው ይሄ እግዚአብሔር የማይወደው አምልኮት ብለን ብንል ሃይማኖተኛ ነው የሚል ልቦናውና ምላሱን የሚያስት ሰው ሃይማኖቱ ከንቱ ነው። ሌላው አባት እናት የሌላቸውን ልጆች ወይም ደግሞ ባለቤቶቻቸው የሞቱባቸውን ባልቴቶች በመከራቸው ቀን የማያስብ ሰው፣ የተቸገሩ ሰዎችን የማያስብ ሰው ሃይማኖቱ ከንቱ ነው። ኢትዮጵያውያን ስሙኝ። ዛሬ ሀገራችን ኢትዮጵያ ባለችበት ሁኔታ የማናስባት ከሆነ ከሰው ሁሉ የሚታዘንልን ሰዎች ነን። በምንችለው እግዚአብሔር በሰጠን ቢያቅተን እንኳን ተንበርክከን እንሰጥ፣ እንጸልይ። ኦ እግዚአብሔር የአብርሃም አምላክ የአባቶቻችን አምላክ የምሰጠው የለም፣ ግን ሀገሬ ኢትዮጵያ፣ አዎ አዎ፣ ገበያ ሄዶ ቸርችሮ የሚኖረው ህዝብ እባክህ አንድ ነገር አድርግለት ብለን ልናደርግ ይገባል። መጸለይ ብቻም ሳይሆን ምንችል መስጠት ካለን ይኸው፣ ተቸግረንም ቢሆን ሉክ ሀገራችን ውስጥ እናትህ አባትህ ታመዋል ብትባል የምታደርገውን አሁን የበለጠ አድርግ። ይሄ ደግሞ በሰማይ ወገኖቼ ማስቀመጥ ነው፣ በሰማይ በእግዚአብሔር ባንክ ውስጥ ማጠራቀም ነው። ስለዚህ ሃይማኖት አለኝ ብሎ ይኸውልህ፣ ገንዘብ እያለው ደሃ እዛ አሁን ሊያልቅ በኮሮና ሊያልቅ መስራት አቅቶት እያሰብን ዝም ብለን ካለን ሃይማኖታችን ከንቱ ነው። ኢትዮጵያውያን ስሙን፣ ኦርቶዶክሳውያን ስሙኝ። ሃይማኖት አለን ብለን ወገኖቻችንን ባናስብ፣ ዛሬ ባለን አቅም ባናስብ ሃይማኖታችን ከንቱ ነው፣ አምልኮታችን ከንቱ ነው። ቅድመ እግዚአብሔር አይደርስም። እዛ አሏ ውጭ ወጥተው እንዳይሸቅሉ ውጭ ሄዶ ትንሽ ሽጠው እንኳን እንዳይሉ የኮሮና ያለ አትውጡ እየተባሉ። ስለዚህ ወገኖቼ አባት እናት የሌላቸውን ልጆች ማሰብ፣ ባለቤቶቻቸው የሞቱ ባልቴቶችን በመከራቸው ቀን አለማሰብ ከንቱ ሃይማኖት ነው፣ ከንቱ ሃይማኖት ነው። ሌላው ከንቱ ሃይማኖት ከዚህ ዓለም ሩክሰት ራስን አለመጠበቅ፣ እንደፈለጉ እየረከሱ ቅዳሜና እሁድ እንደፈለጉ እየረከሱ ጠዋት መጥቶ ማስቀደም፣ እንደፈለግን እየረከስን ወገኖቼ ስንደፍር ከንቱ ሃይማኖት ነው። ሰው አይወድቅ ማለት አይደለም፣ ብንወድቅ መነሳት። ክርስቲያን ሰባት ጊዜ ወድቃል፣ ሰባቴ ይነሳል። በሚችለው መጠን አባቴ በድያለሁ አጥፍቻለሁ ብሎ ይነሳል። ስለዚህ ከዚህ ዓለም ሩክሰት የማይጠብቅ ራሱ ልቡን እንደፈለገ ከፍቶ የሚጋልብ ይሄ ሃይማኖቱ ከንቱ ነው፣ አምልኮቱ ከንቱ ነው። ሌላው አምልኮቱ የመጨረሻ አምልኮቱ ከንቱ የሆነ ማን ነው ብላችሁ ብትሉ ለእግዚአብሔር እንክርዳዱን የሚሰጥ ለእግዚአብሔር ካለው ውስጥ የላቀውን ያማረውን ከማቅረብ ይልቅ የተበላሸውን የሚሰጥ እንክርዳድ እንደ ቃየል እንደ አቤል ሳይሆን እንደ ቃየል እግዚአብሔር እንደው አይበላም ብለን እንደው እቺ የማይረባውን ማቅረብ ሃይማኖቱ ከንቱ ነው። እንደዚህ አይነቱ ሰው ወገኖቼ የምንሰጠው ለእግዚአብሔር ንጹህ የሆነው ለእግዚአብሔር ንጹህ ሰዓት እንስጠው። ለእግዚአብሔር ወገኖቼ ንጹህ ልቦናችንን እንስጠው። ለእግዚአብሔር የሆነውን ነገር ቁጥር አንዱ ለሱ እንስጠው። ሰማችሁ ወንድሞች? እንዲህ አይነቱ እንክርዳዱን የሚሰጥ ሰው
ለእግዚአብሔር ልቅምቃሚውን የሚሰጥ ሰው ዝቃጩን የሚሰጥ ሰው ሃይማኖት ልክ አይደለም። አንዳንድ ሰው ቤተክርስቲያን ይመጣና ያለው ከሌለውንም አይደለም ግን ያለውን ነው ማወራው ትንሽ ሳንቲም እንድቅጭል አርጎ ይዳል አይ ዶንት ኖ ዋት ኢዝ ዱዊንግ ያንዳንድ ጊዜ ስናገለግል እኛ እኮ አሁን ሃይማኖት ገብቷችኋል ማለት የፈለኩት አዎ ምን ማለት ነው you don't have to do that ለእግዚአብሔር የተሻለውን ነገር አስበ ተዘጋጅተ መተስጥ ሳንቲም ለቃቅመ እንደዚህ አትወሩ ምንም የእግዚአብሔር ቤት ውስጥ እነቱን ለመናገር ለደሃ ስትሰጥም ተዘጋጅተ ፕሮግራም አድርገ ምትችለውን አድርገ እቺ አባቴ አምላኬ ነች ከዚች ምንም ነገር አይነካም ብለ አው ይሄ እኮ ነው ማንዱም የቸገረን አስቀድመን ፕላን አናደርግም እንጂ ፕላን ስናደርግ እኮ የኛ ገንዘብ አይደለም በቀጥታ እንልከዋለን ዛሬ ወንድሞቻችሁ ኢትዮጵያ ተራቡ ስንባል አስቀድመን ፕላን ያደረግን ቆነ ለእግዚአብሔር ለይተን ካስቀመጥን አርገን ሰጣለን ነገሩ በእናንተም አይፈረድም እኛም አገልጋዮች እኮ ስጡ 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 ነው ምንለው እንጂ እኛ ቋን ሰጥም እኮ የሚገርም ነገር እኮ it's so sad እንጠቅሳለን እንጂ እኮ እኛ ማን ሰጥም ይሄ እኮ ልክ አይደለም ልክ ነው ካህናት ከቤተክርስቲያን አገልጋዮች ከቤተክርስቲያን ከመያገኙት አስራት አውጡ ከውጪ ከሰሩ ግን እነቱን ለመናገር ከውጪ ከሰሩ ግን አው ይሰጣሉ ለእግዚአብሔር ይሰጣሉ በዚህ ደግሞ ጎበዝ የሆኑ አባቶች ወንድሞች እንዳሉ አቃለሁ የሚሰጡም አሉ አው ዲያቆናት ወንድሞች አሉ ይሄን የሚሰጡ ማቃቸው ገብቷችኋል ስለዚህ ነጥቡ ምንድነው ለእግዚአብሔር እንክርዳዱን የሚሰጥ ዝቃጩን የሚሰጥ ሰው ሃይማኖቱ ከንቱ ነው በአጠቃላይ አው እግዚአብሔር የማይወደው ሃይማኖት እግዚአብሔር የማይወደው አምልኮት ብለ ምንድነው ያለ ፍቅር የሚያመልክ ቃሉን እየሰማ አው ቃሉን እየሰማ በህይወት የማይኖር ሰው እግዚአብሔር ሃይማኖተኛ ነኝ ይላል ልቡን ያሳተ የሚኖር አባትና እናት የሌላቸው ልጆች ባለቤታቸው የሞቱባቸውን ባልቴቶች በመከራቸው ቀን የማያስብ ሰው ወገኖቼ ሃይማኖቱ ከንቱ ነው ሃይማኖቱ እኔ አይደለም የሚያልኩት ይሁን ይሄ ያዕቆብን አንብቡት አው አባትና እናት የሌላቸው ልጆች ባሎቻቸው የሞቱባቸውን ሚስቶች በመከራቸው ቀን የማያስብ ሃይማኖቱ ከንቱ ነው ኢትዮጵያውያን ስሙ ኦርቶዶክሳውያን ወንድሞቼ ስሙ አው ቤተክርስቲያን ትስማ ሰማይ ይስማ ምድርም ይስማ እውነቱን ለመናገር ወንድሞቻችንን ዛሬ ባናስብ ወገኖቼ አንድ ቀን አስበልስ ልንስጥብንል ቱሌት የሚሆንበት ጊዜ አለ ስለዚህ አሁን በሰፈራችሁ በአገራችሁ በምትችሉት አድርጉ አለ ብዙ ቦታ አው ብዙ ኢትዮጵያውያን ምንረዳበት መካኒዝም አለ ሰይጣን ባለፈው እንደሚዘራው አይደለም ሰይጣን ይዘራል ምን ብሎ ኢትዮጵያን አትርዱ ይላል ሰይጣን ወንድሞቻችንን እንዳንረዳ አው እኔ በገጠሪቱ ኢትዮጵያን ያደርኩት ውሃ እናቶቼ ወገኖቼ በገንቦ ሄደው ከኩሬ ውስጥ ትሉን እፍ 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 ብለው ነው የሚጠጡት ለሱ እንኳን አንድ አንድ ብር እናዋጣ ብንል ሰይጣን በገዛ ወንድሞቻችን ላይ አድሮ ለህዝባችን እንዳንሰጥ መንገዳችን ላይ እንደዚህ ቆመ አው አንድ አንድ ብር ብትጠይቀን shame on us ኢትዮጵያውያን shame on us ሰይጣን ይሄ ገንዘብ የሚሄደው ለከሌ ነው ለፖለቲካ ላይ ነው አለ my friend please come on if you don't understand do your research ገንዘቡን ማን እንደሚያገኘው ሪሰርች አድርግና ተረዳው አለበለዚያ ግን ዋይታ አለብ ስላለፈው አልፏል ዛሬም ወንድሞቼ ኢትዮጵያ ትጣራለች አገራችን ኢትዮጵያ ትጣራለች ቀኑ የጨለመባቸው ብዙ ሰዎች አሉ ለነሱ ምን ይችላል ልንረዳ ግዴታ አለብን ይሄንን የሚያስተማምሩን እንደ ወንድማችን እንደ ታማኝ በየነ አይነት ኢትዮጵያ ትረስት ፈንድ አይነት ሌሎችም አሉ የተዘጋጁ ወገኖቼ Don't give an excuse my friend. Let it not be let and die one. ስለዚህ ወገኖቼ እግዚአብሔር የሚወደውን ዛሬ እንስራ አባት እናት የሌላቸው ልጆች እናስብ የምንችለው ይቻላል. Don't fool yourself. ብሎ አላህ እግዚአብሔር ሃይማኖቱ ከንቱ ነው. ደሃን የማያስብ ሃይማኖቱ ከንቱ ነው. ዋጋ የለውም እሱ ቤተክርስቲያን ማስቀደሱ. ማገልገሉ ዋጋ የለውም. ወገኖቼ እንችላለን. የማትችሉና እናት በጣም ደካማ ሰዎች ካላችሁ ጸልዩ እግዚአብሔር ያደርጋል ነገሮች ይለው አባት ሆይ ኢትዮጵያን አስባት ተንበርክከን እግዚአብሔር ሆይ ሀገሬን አስባት
ህዝበን አስብን በል ማንችል ምንችል ደግሞ ሁለት ካለን አንደኛውን እንስጥ ይቻላል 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 እኛን እግዚአብሔር አስቡን በተለይ አሜሪካን ሀገር ያለን እኛን እግዚአብሔር አስቡን እኛ ሀገራችን ህዝባችንን ካላሰብን shame on us እኛን እኮ አስበን የአሜሪካን ህዝብ አው የአሜሪካን ህዝብ ለምንድን ነው ገንዘብ የሰጠን የትኛው ስንቶቻችንና really ይሄን ያህል አው ምን እኛ ምን እናስገባውና የሚወጣው ነው እኮ we know it ለብቷቸዋል ግን የዚህ ሀገር መንግስት እንኳን በሚችለው ታክስ ለከፈላችሁ ብሎ ሰጠ አያችሁ ማስተዋል ይጠይቃል ስንሰጥ እኛ ደግሞ ለወገኖቻችንን ስናስብ እግዚአብሔር ያበዛዋል ወገኖች የአብርሃም አምላክ ያበዛዋል እኔ አምናለሁ ስለዚህ እውነተኛ አምልኮት ማለት ደሃዎችን ማሰብ ነው እውነተኛ አምልኮት ማለት ለእግዚአብሔር ንጹህ የሆነውን ስጦታ መስጠት ነው አዎ ይሄ ነው እግዚአብሔር የሚወደው እግዚአብሔር የሚቀበለው አምልኮት ሃይማኖት ምን አይነት ሃይማኖት ነው ብለን ብንል አፍቃሪ ልብ ያለው እግዚአብሔር የሚወደው ሃይማኖት አፍቃሪ ልብ ያለው ሲያስቀድስ ሁሌ ይቅርታ የሚጠይቅ ቅዳሴ ጧት ስትገባ ወንድም አንድ ነገር ካለ ሄደ ቀስ ብለ በጆሮ ባክበድ ይያል ሲሆን መጀመሪያ ቀን አጥፍቻለሁ አስቀይም ያለው አው ከቅዳሴ በፊት ይሄንላ ከጸሎት በፊት ይሄንላ አርግልን ሊገባ ስለዚህ አፍቃሪ ልብ ደግሞ አንጥላሰው ሰውን እየጠላህ መድረክ ላይ ቆማ አትዘምር አትስበክ አትቀድስ እኛ ጋር ችግር የለብንም እኮ ሰውን እየጠላህ አህባብ ስንል ምን ችግር የለብንም ሮንግ ስለታት ነው ወንድሞቼ መጀመሪያ ወንድማችን ሄደን ይቅርታ መጠየቅ እግዚአብሔር የሚወደው አፍቃሪ ልብ በሚችለው ሁሉ ይገርማቸዋል አምልኮት ማለት እግዚአብሔር የሚወደው አምልኮት ንጹህ ፍቅር ነው እግዚአብሔርን መውደድ ወንድሞችን መውደድ በቃ ንጹህ አፍልቆ ይሄን ያለው ሰው የታደረሰው ነው ወገኖች ስለዚህ አፍቃሪ ልብ ያለው ማህሪ ልብ ያለው ሁሉን ሰው የሚወድ ለመውደድ የሚሞክር እውነተኛ አምልኮት ወገኖች እንደ ክርስቶስ ልብ ያለው ሰው ነው ክርስቶስ ማህሪ ነው ታስታውሳላችሁ የህግ ሰዎች አንዲት ሴት ዝሙት ፈጸመች ብለው ይዘዋ መጣት ልክ ነው ፈጽማለች ህግ ተላልፋለች ሰዎቹ ጥያቄያቸው እነት ነው ግን እነዚህ እነትን ያዙ ሰዎች ርህራህ ያልነበራቸው ዛሬም በቤተክርስቲያን እነት አለን ይላሉ እነት አላቸው ግን ርህራህ የላቸው እግዚአብሔር ግን የሚወደው ወገኖቼ ልቡ እንደ ክርስቶስ የሆነ ልብ የክርስቶስ ልብ የመህረት ልብ ነው እኛ ራሳችን ቆመን የምንሄደው ከሱ ቸርነት የተነሳ ነው ሰማችሁኝ እኛ ቆመን የምንሄደው ሳናጠፋ ቀርተን አይደለም ከእግዚአብሔር ቸርነት የተነሳ ነው ያልጠፋ ነው ከመህረቱ የተነሳ ነው ይላል ዘሰቆቃ ኤርምያስ ላይ ስለዚህ ወገኖቼ እግዚአብሔር የሚወደው አፍቃሪ ልብ ነው እግዚአብሔር የሚወደው ማህሪ ልብ ነው እና ያቺን ሴት አመጣዋት ይላል አመጣዋትና ጌታ ሆይ አሉት እቺ ሴት አጥፍታለች እቺ ሴት በድላለች ዘሙታለች አዎ ያባቶቻችን ሃይማኖት አትዘሙት ይላል ተወግራ መገደል አለባት አሉ ህጉ ይላል እነት ነው እንደ ህጉ ከሆነ ተወግራ መገደል ነበረባት እንዳዲ ዓለም ክርስቶስ የሰው ልብ ሁሉ ያይ ነበር የሰው ልብ የሚያይ ነው እሱ ግን የሰው ልብን ያቃል ይላል መጽሐፍ ቅዱስ ታዲያ ምን አለ ምንም አልተናገረም ጣቱን አነሳና መጽሐፍ ላይ ጻፈ ምድር ላይ ጻፈ ጻፈና ታዲያ ምድር ላይ ጻፈና ያንን ሁሉ ያነበበ ጠፋ ያቃለ ያነበበ ሁሉ ጠፋ ማንንም ከአጥያት ንጹህ የለም አየህ ከሰማይ በታች ማንንም ንጹህ የለም ከእግዚአብሔር ውጭ አያችሁ ለዚህ ነው መላእክት እንኳን ንጹሃን አይደሉም ይላል እግዚአብሔር ስለዚህ ሁሉም ሰው በራሱ ጉዱን በጨርቅ ሸፍኖ ነው እንጂ ያለው ሁሉም ሰው አጥያተኛ ነው እናንተ መካከል እጻፍ ከእናንተ መካከል አጥያት የሌለበት የመጀመሪያው ድንጋይ ወርውራለ ሁሉም ጠፉ ቀና አለና አንቺ ሴት አላት መድኃኒዓለም አንቺ ሴት ከሳሾች ሸታሉ አላት ሄደዋል አለች ስሚ አላት እኔም አልፈርድብሽም እኔ ምሬሻለሁ ነገር ግን አንቺ ሴት ካሁን ወዲያ እንዳትመለሽ አንቺም ደግሞ ልብሽን እንዳታስጪ እንደገና ዛሬ ምሬሻለሁ ሂጃላ ስለዚህ እነተኛ ምልኮት ወገኖቼ እንደ ክርስቶስ ልብ ያለው ነው የሚራራ ይቅርታ የሚያደርግ ሁሉን የሚወድ ጠላቶቹን ጭምር እንኳን የሚወድ
እውነተኛ አምልኮት ማለት አፍቃሪ ልብ ያለው እውነተኛ አምልኮት እግዚአብሔርን በእውነትና በመንፈስ የሚያመልክ አያችሁ አምልኮትን በቦታና በሰዓት ብቻ መገደብ ሳይሆን ቦታና ሰዓት ያስፈልጋል እሱ መልካም ነው ያስፈልጋል ነገር ግን በቦታና በሰዓት ብቻ መድበነው አምልኮትን ከዛ ቦታና ከሰዓት ውጪ ግን እንደፈለግን የምንሆን ከሆነ ትክክለኛ አምልኮት አይደለም ቤተክርስቲያን ስንሆን በጣም ትሁት ሰዎች ከቤተክርስቲያን ውጪ ስንሆን አውሬ ሰዎች ከሆነ ትክክለ አይደለም ስለዚህ አምልኮታችን በእውነትና በመንፈስ የሆነ መሆን አለበት ምን ማለት ነው በእውነትና መንፈስ አሁን ቅድም አይታችሁ ከሆነ እነዛ ሰዎች እኮ ሴትቷን ይዘው የመጡት ሰዎች እውነት እኮ አላቸው ሃይማኖታቸው እውነት ነው በእውነት ነው እውነትነት አለው እነሱ ያጡት ፓርት ምንድነው ርህራሄን አጡ መንፈሳዊነትን አጡ እውነትን አላቸው መንፈሳዊነት መንፈሳዊ የሆነ ሰው ሩሩ ነው ሰው ይገደል አይደል ያያችሁ ልዩነት መንፈሳዊ ሰው እንጸልይለት ጊዜ እንስጠው ትንሽ ቀን እንደዚህ እናድርግ ጠበል እንውሰደው አባቶች ጋር እንውሰደው ይላል መንፈሳዊ አያችሁ ስለዚህ እውነተኛ አምልኮት እውነትንና መንፈስን በአንድነት ያዘ በጣም ተንቀቃቂ ማለት አልበለዚያ እውነትን ብቻ ይዘን እውነትን ብቻ ማያዝ ማለት ይሄ ህግ ተበጥሷል ይሄ እንደዚህ ሆኗል ይሄ እንደዚህ ሆኗል የሚል ነው ይሄ ብቻውን ፈሪሳዊ ሰው ያደርጋል ልክ እንደ ፈሪሳውያን ችግሩ የድሮ ጊዜ ፈሪሳውያን ችግራቸው መሰረታዊ ችግራቸው ህጉን ያቁታል ህጉን ያቁታል ወገኖቼ እነሱ ችግራቸው የነበረው ምንድነው መንፈሳዊነት የለው መንፈሳዊነት ብቻውም ደግሞ አስቸጋሪነት አለው ምክንያቱም መንፈስን ሁሉ መመርመር ስለሚያስፈልግ እውነትና መንፈሳዊነት አንድ ላይ በአንድነት መሆን አለበት ስለዚህ እንደዚህ አይነቱን አምልኮት ያለው ሰው እንደዚህ አይነት አምልኮት እውነተኛ አምልኮት ነው በነገራችን ላይ አምልኮታችን የህይወት ዘይቤ መሆን ያለበት ምን ማለት መሰላችሁ በቤተ ክርስቲያን ብቻ በተወሰነ ሰዓት በጠዋት በእሁድ ቀን ጠዋት ብቻ የተወሰነ መሆን የለበትም አምልኮታችን ወገኖቼ አምልኮታችን በሰዓት የተወሰነ በቦታ የተወሰነ ይልቁንም አምልኮታችን የህይወት ዘይቤ መሆን ባለን የህይወት ዘይቤ መሆን አለበት በምንቆም በምንቀመጥበት በስራችን በትምህርታችን በነገራችን ሁሉ ነው ማምለክ ያለብን አንድ ያ በገዳም ያሉ አባቶች ምሳሌ ባንድ ወቅት ያነበኩት ተዛለ አንድ አባት የውቀት ደረጃህ አንተ የውቀት ደረጃ ብዙም አይደለም ብለው ይልቁንም አንተ በመጋቢነት እንድታገለግል እዚህ ላሉት መነኮሳት ዳቤ እንድትሰራ ዳቤ የጋገርክ እንድታገለግላቸው አሉት ይሄ ሰው መንፈሳዊ ሰው ነበር ቀራላለው መቀደስን ማዘመን መስበክም አው በዳቤም ማገልገል ትልቅነት ነው ብሎ የተቀበለ ሰው ነው ስለዚህ የህይወት ዘይቤ ስላደረገው ይሄ ሰው ሰዎች እዛ ሲያስቀድሱ እሱ ችግር የለበትም ይልቁንም እሱ በዳቤውን እየጋገረው አቡነ ዘበሰማይ ይላል አቡነ ዘበሰማይ ያለ በቃ በዜማ በቃ ያለ ምንም ችግር በዜማ አው ጸሎቱን ሁሉ ያደረሰ ምን ያደረገ እሱ ከእግዚአብሔር ጋር አለ ሲጨርስም አው እንደዚህ ነው መሆን ያለበትና የህይወት ዘይቤ ማድረግ አለብን እየዘመርን በስራችን ቦታ እየዘመርን እየጸለይን ጊዜ ስናገኝ ቃሉን እያነበብን በእግዚአብሔር ደስ ይያለን ከሱ ጋር እየተነጋገር የህይወት ዘይቤ ማድረግ እንጂ ጧትም ማታ የተወሰነ ሰዓት አይደለም የህይወት ዘይቤ መደረግ አለበት ይሄ እግዚአብሔር የሚወደው ሃይማኖት ነው ሌላው እግዚአብሔር የሚወደው ሃይማኖት እግዚአብሔር የሚሰማ ወገኖች እግዚአብሔርን እንሰማለን አው ቃሉን እንሰማለን ሰምተን እንኖርበታለን እግዚአብሔር ይወደዋል ያን እግዚአብሔርን የሚሰማ አርጉ የሚለውን የሚያደርግ አታድርጉ የሚለውን የማያደርግ እግዚአብሔር ይወደዋል ሌላው እግዚአብሔር የሚወደው ሃይማኖት አሁንም አባትናት የሌላቸው ልጆች ማሰብ ነው እና ይሄ እግዚአብሔር የሚወደው አምልኮ ነው አሁን ይሄንን ያህል ካልኩ አንድ መሰረታዊ ጥያቄ እዚህ ጋር ማነሳው ማመጣው የእግዚአብሔር ሰዎች ወይም ክርስቲያኖች ከሌሎች ሰዎች ጋር እንዴት መኖር አለባቸው ምክንያቱም አምልኮት ሲኖሩ እና መልካለን ሲሉ ቅዱስ ያዕቆብ እዚህ ጋር ማምጥቶታል የእግዚአብሔር ሰዎች
ዙሪያቸው ካሉ ከመያምነውም ከመያምነው ጋራ እንዴት ነው መኖር ያለባቸው? አጠቃላይ ከሰዎች ጋር ሲኖሩ የእግዚአብሔር ሰዎች መርሆው ምንድነው? ይሄ ፕሪንሲፕሉ ምንድነው? እንዴት ነው መኖር ያለበት? ይሄ አያችሁ፣ ለዚህ ነው እግዚአብሔርን ማምለክ ህይወታችን የህይወት ዘይቤ ካደረግነው ቤተክርስቲያን ብቻም ሳይሆን በስራ ቦታችንም ላይ ያለን የተለያዩ ሰዎች ስለሚገጥሙን እግዚአብሔርን ክብር መግለጥ እንችላለን። ስለዚህ የእግዚአብሔር ሰዎች ከሌሎች ሰዎች ጋር ሲኖሩ እንዴት መኖር አለባቸው ነው ጥያቄ። አንደኛ እንደዚህ ላይ እግዚአብሔር ቃል እግዚአብሔር ሰዎች በተቻለ መጠን ለመስማት ይፈጠኑ። ለባደርኩ እግዚአብሔር ሰዎች ምን አልኩኝ? ለመስማት ይፈጠኑ፣ ለመናገር የዘገዩ፣ ለቁጣ የዘገዩ፣ የእግዚአብሔርን ቃል በየዋህነት በትህትና የሚቀበሉ መሆን አለባቸው። በተለይ ሶስቱ መጀመሪያ ላይ የተናገርኩት ከሌሎች ሰዎች ጋር ስንኖር ከሚያምኑ ከማያምኑ ጋር ስንኖር እኛን የሚለየን እግዚአብሔር ሰዎች ምን ጊዜም አው ለመስማት ይፈጠኑ፣ ለመናገር የዘገዩ፣ ለቁጣ የዘገዩ መሆን አለባቸው። አንድ ነገር ላንሳ። ብዙ ጊዜ ሰዎች የሚናገሩ ሰዎች በጣም የሚያወሩ ሰዎች ለምንድን ነው ማውራት የሚወዱት ብለን ብንል አወንታዊና አሉታዊ ገጽታዎች አሉት። ምክንያቱም አሁን ያነሳነው ጋር እንዳይጋጭ ነው ይሄንን ማነሳው። እግዚአብሔር ሰዎች ምን ብለናል? ለመስማት የፈጠኑ፣ ለመናገር የዘገዩ፣ ለቁጣ የዘገዩ መሆን አለባቸው ብለናል። እንደዛ ካልን ግን አንዳንድ ሰዎች ብዙ የሚያወሩ አሉ፣ ብዙ የሚናገሩ ሰዎች አሉ። በአጠቃላይ መጥፎ ነው እንዴ? አይደለም። ብዙ የሚናገር ሰው እንዴት ነው ብለን ብንመለከት፣ ከምን የተነሳ ነው ብለን ብንመለከት ነገሩን መረዳት ስላለብን ነው። ብዙ የሚናገሩ ሰዎች አዎንታዊ በሆነ መልኩ ስንመለከተው የደለበ እውቀት ያላቸው ሰዎች፣ ብዙ ያነበቡ፣ ብዙ የተመራመሩ፣ ብዙ እንትን ያሉ ሰዎች ለሰው ለማካፈል ይፈልጋሉ፣ ይናገራሉ። ብዙ መልካም ነው። እንዲህ አይነቱን አይደለም የተከለከለው። እንዲህ አይነቱ አይደለም መናገር አይደለም የተከለከለው። አዎ ሌሎች አይታችሁ ከሆነ ሌሎች ደግሞ የሚናገሩ ምን አይነት ሰዎች ናቸው ብላችሁ ብትላ የረጅም ጊዜ የህይወት ተሞክሯቸውን ለማካፈል ይፈልጋሉ። አሁን ሽማግሌዎች በእድሜ የበለጸጉ አባቶች አጠገብ ስትቀመጡ ብዙ ጊዜ ይናገራሉ። ሲናገሩም ደስ ይሏቸዋል። እኔ አስታውሳለሁ አንድ እድሜ የገዘፉ አባት አንድ ወቅት ላይ ምን አሉ? እንደዚህ ቤተክርስቲያን ቁጭ ብለን ስናገለግል ቁጭ ብለን ብፁዓን አባቶች ነበሩ፣ ሌሎች ካህናትም ነበሩ። እኚኛው አባት ግን ካህን ናቸው፣ በእድሜ ግን በጣም የገዘፉ ናቸው። በወቅቱ የነበሩ ደግሞ ብፁዕ አባት በእድሜ ወጣት ናቸው፣ ወጣት ባይባልም ጎልማሳ ናቸው። ታዲያ ያው በቤተ ክርስቲያን ስርዓት ጳጳሱ ጸሎቱን ይመራሉ። ጸሎቱን መሩና አንድ ጥቂት ነገር ተናገሩ። ከዛ ግን እሳቸውም ስለሚረዱ በእድሜ አረጋዊ ለሆኑት እኚህ አባት መተው ይምከሩ ብለው ወጡ። እኚህ አባት ያሉትን አረሳም እስከዛ ምን አሉ? ብፁዕ አባታችን በጣም ነው የማመሰግነው፣ ሽማግሌን ከነገር ከሚለዩት እራቱን ቢከለክሉት ይሻላል አሉ። እና ምንድነው ነጥቡ? የረጅም ጊዜ የህይወት ተሞክሯቸው በዘመናት ያደለቡትን እውቀት ማካፈል ይፈልጋሉ። ለዚህ ነው እኚህ አባት ምን አሉ? ሽማግሌን ከነገር ሽማግሌን እንዲህ አይነት ከመከልከል እራቱን ቢከለከል ይሻላል። ስለዚህ አባቶች፣ አንዳንድ ትልቅ ሰዎች ሲናገሩ ብናይ አዎንታዊ ነው። ይሄ ልምዳቸውን በዘመናት ያካፈሩትን ልምድ ሊያስተምሩ ፈልጉ ነው። ሌሎች የሚናገሩት ለማስተማር ሲሉ ነው። ብዙ ጊዜ አሁን እኔን ጨምሮ ስንናገር ለማስተማር እግዚአብሔርን ቃል፣ ይሄ አዎንታዊ ነው። ሌሎች ሰዎች ደግሞ ዝም ብሎ የሚናገሩ ከሆነ አንዳንድ ጊዜ አሉታዊ የሆነ ነገር አለ፣ ምክንያት አለ፣ ችግር አለ። አንዳንድ ሰዎች ለምንድን ነው የሚናገሩት? ምን ሆና ነው ከሌ ከሌ ምን ሆኖ ዝም ብሎ የሚያወራው ብለን የምንልበት ወቅት አለ። አንደኛው ሰዎች የሚናገሩት ዝም ብለው የሚናገሩት አስፈላጊንም አላስፈላጊንም በተለይ በዚህ በውጭ በስደት ስንኖር ያየነው የሚናገሩበት ምክንያት ጭንቀታቸውን ለማራገፍ ሲሉ ነው። ከኋላቸው ጭንቀት አለ። እነዚህን ሰዎች ከቻለ ዝም ብለን መስማት ነው። ጭንቀት ስላለባቸው ጭንቀታቸውን ለማራገፍ ሲፈልጉ ይናገራሉ። ሌሎች ሰዎች ደግሞ ዝም ብለው የሚናገሩበት ምክንያት ምንድን ነው? በሌሎች ሰዎች ዘንድ ተቀባይ ሊሆኑ ይፈልጋሉ። ባይናገሩ ሰው የሚቀበላቸው ሶሳይቲው አክሴፕት የማያደርጋቸው ስራ ቦታቸው ላይ ሰዎቹ አክሴፕት አያደርጉኝም ሲሉ ዝም ብለው ምንም ጥቅም የሌለው ነገር ይናገራሉ። ሌሎች እጅግ የሚያሳዝኑ ደግሞ
የአእምሮ መታወክ ያለባቸው ሰዎች አሉ። እነሱም ዝም ብለው ይናገራሉ። የግድ የለቀቁ ማለት አይደለም። ስትረስፉል የሆኑ ሰዎች ወይ አንዳንድ ጊዜ ዲፕረስ ሊሆኑ ሰው ወይም የተለያየ ነገር የሆኑ ሰዎች ከዚህ የተነሳ ዝም ብለው ይናገራሉ። አንዳንድ ሰዎች ብታዩ በተለይ በውጭ ዓለም ልታዝኑላቸው ይገባል። ያው ዝም ብለው ለምንድን ወይዘር ይትካል ዝም ብለው የሚያወሩት ብለን ምንን ችግር አለ? እና በዚህ ምክንያት ነው። ሌላው ከዚህ ጋር ብሬ የማነሳው እንግዲህ ቅድም ስንጀምር ክርስቲያኖች ከሌሎች ጋር እንዴት መኖር አለባቸው ብለን ለመስማት የፈጠኑ፣ ለመናገር የዘገዩ፣ ለቁጣ የዘገዩ ብለናል። ሰዎች ለምን ይቆጣሉ ይናደዳሉ? የእግዚአብሔርስ ቃል ስለመቆጣት ምን ይላል? እቺን ብዬ ወደሚቀጥለው ይላል። ብዙ ምክንያት አሉ ሰዎች ለምን ይቆጣሉ ብለን ብንል፣ አንደኛ ሰዎች ምንም ያልሆኑ ሰዎች ከመሬት ተነስተው የሚቆጡ ከሆነ በሕይወታቸው ደስተኞች አይደሉም። ይሄ ደግሞ በዚህን ዓለም ላይ የዓለምን ነገር አለመረዳት ነው። ግን በሕይወታቸው ሰው ደስተኛ ካልሆነ በትንሽ በትልቁ ነገር ይናደዳል፣ ይበሳጫል። ነገር ሁሉ አልሳካ ሲል ፍራስትሬሽን ሲመጣ፣ ይህንን የማነሳበት ምክንያት በቤታችን በትዳራችን አንዳንድ ጊዜ ሰዎች ቢቆጡ ጸባያቸው ቢለወጥ አንደርስታንድ ማድረግ አለብን። ለምንድን ነው ከሌ እኮ ጠባዩ እንዲህ አልነበረም? የሆነ ችግር አለ ማለት ነው፣ ወይ ደስተኛ ያልሆነበት ነገር አለ። ስለዚህ ፍራስትሬት ያደረገበት ነገር አለ፣ አልሳካ ያለው ነገር አለ። በእርግጥም አሁን የምንኖርበት ዓለም አስቸጋሪ ዓለም አይ ኮል ኢት ታፍ ወርልድ ላይ ነው ያለ። ታፍ ወርልድ ላይ ሆኖ ላይፍ ኢዚ ሊሆን አይችልም። ስለዚህ ሰዎች በዚህ የተነሳ ፍራስትሬት ሊያደርጉ ይችላሉ። አንድ ምሳሌ ልስጣችሁ። አንድ ወቅት ላይ እዚህ ዋሽንግተን ዲሲ ውስጥ ባንክ ውስጥ ሰራ ነበርና ባንክ ውስጥ እየሰራው አንድ ሰው መጣ። የአሜሪካን ሀገር ሰው አንድ መጣና ባንክ ውስጥ ገንዘቡን ዲፖዚት ሊያደርግ ቼክ ይዟል። ይሄ ሰው በየቀኑ ይመጣል። ትንሽ ቢዝነስ አለችው። ለትምህርት እንዲሆናችሁ ነው ምሳሌው የምሰጣችሁ። ሰዎች ለምን ይናደዳሉ ብዬ ብላችሁ አንዳንድ ጊዜ ፍራስትሬት ከማድረግ ነው። ዌል ዘ ላይፍ ጌትስ ታፍ ፍራስትሬት ያለው። ይሄንን እኛ ማወቃችን እኛ እንዴት መመለስ እንዳለብን ይረዳናል። በዙሪያቸው ያሉትን ለማስተካከል ስለሚረዳ ነው የምነግራቸው። ታዲያ ይሄ ሰው እየመጣና በጣም ተበሳጨና በእጁ የያዘውን ቼክ እዛ ጠረጴዛው ላይ ቡም አድርጎ ቁጭ አደረገብኝ ፊቴ ላይ በብስጭት። ያልተናገረ ከውጭ ነው የገባው። እኔ አየሁትና ሚስተር ስሚዝ ምን ነው ለምን ተናደደ? አር ዩ ኦኬ? ኢዛሬ ሎንግ ዴ አልኩት። ስሙኝ፣ ኢዛሬ ሎንግ ዴ እንደው ቀኑ ረዘመ በጣም ከፍ ታፍቀን ነው ወይ ብለ ኖ ኖ ኖ ኖ ኖ ስቲፋኖስ ኢትስ ናት ኤ ሎንግ ዴ ኢትስ ኤ ሎንግ ላይፍ አለ። ይሄ ምንድን ነው ነጥቤ? ሰዎች በህይወት ታፍ ሲሆንባቸው ፍራስትሬት ሲያደርጉ ይናደዳሉ። አሁን ይሄ ሰውዬ በእኔ መናደድ ያለበት ምንም ነገር የለም። ከውጭ ነው የመጣው፣ ለእኔ ቼኩን ሊሰጠኝ ነው የመጣው፣ ግን ተበሳጭቷል። ለምን? ረጅም ቀን ሆነብህ ደከመ ስለው አይደለም፣ ረጅም ዘመን ሆነብኝ ነው ያለው። ሌላው ነገሮች አላግባብ ሲሆኑ፣ ለምሳሌ በምሳሌ ላስረዳቸው፣ አላግባብ ፍትህ ርትህ ሲጎድል ሰዎች ይበሳጫሉ። ሰሞኑን አሜሪካን ሀገር ለምሳሌ በዚህ በሆነው በዚህ ፖሊሶች በፈጸሙት ድርጊት አሜሪካኖች ተነስተው መኪና ያቃጠሉት ቤት ያቃጠሉት ለምንድን ነው? ተበሳጭተው ነው፣ ተቆጥተው ነው። አዎ፣ ለምን? ፍትህ ርት ጎደለ፣ የሰው ልጅ እንደዚህ አላግባብ ተገደለ፣ ይሄ ወንድማችን ጥቁር አላግባብ ተገደለ ብለው በዚህ ተበሳጩ። ያቃጠሉት ንብረት የጠፋው ነገር እኮ ስላበሳጫቸው። እነዚህ ሰዎች እኮ የማያውቁ ሰዎች አይደሉ። እነዚህ ሰዎች ያውቃሉ፣ ግን ሰው መናደዳቸው ቁጣ፣ ስለ ቁጣ እየተናገርኩ ስለሆነ ተቆጡ። የድሃን ቤት እንኳን ሳይቀር አቃጠሉ፣ ፖሊስ ጣቢያን አቃጠሉ፣ መኪናን አቃጠሉ። ብዙ ዳሜጅ አደረሱ። ብዙ ሰው ከዛ ከሞተው አንድ ሰው የበለጠም ደግሞ በኮሮና ቫይረስ አሁን ገና እያዝና ብዙ ይሞታል። ለምን እንደዚህ ሆነ ብለን ብንል የተናደዱበት አላግባብ ነገሮች አላግባብ ሲሆኑ ፍትህ ርትዕ ሲጎድል ይሄ ይሆናል። ሰዎች ለምን ይናደዳሉ ብዬ ነው ያመጣሁት። ሌላው ህይወት እጅግ ከባድ ሲሆን ሰዎች የሚናደዱት ከመሬት ተነስቶ ህይወት እጅግ ከባድ ሲሆን የሚረዳቸው ሲጠፋ የሚረዳቸውም ሲጠፋ አያችሁ፣ የሚረዳቸው ሲጠፋ የሚረዳቸውም ሲጠፋ ሰዎች ይበሳጫሉ። ይሄንን ነገር ማወቅ አስፈላጊ ነው። ስለዚህ ቁጣ ሰዎች ለምንድን ነው የሚቆጡት ብለን ብንል በዚህ ምክንያት መሆኑን ካወቅን የእግዚአብሔር ቃል እንግዲህ ለቁጣ የዘገያችሁ ሁኑ ብሎናል እና ምንድን ነው ማድረግ ያለብን? ምንስ ያስተምረናል ብለን ብንል እግዚአብሔር ቃል ምን ይላል?
ቁጣችሁ ላይ ፀሐይ አይግባ። ተቆጣችሁ መልካም፣ ማታውኑ ንስሐ ግቡበት፣ ማታውኑ ተጸጸቱ፣ ሌሊቱ ከነቁጣችሁ እንዳታድሩ፣ ከነቁጣችሁ እንዳትተኙ። በትዳር ያላችሁ ቁጣ አይኖርም አይደለም እንዴ? ብቻችንም እኮ እንበሳጫለን እንኳን ከሰው ጋር ያለ ሰው። ግን የዛን ሁለት ይቅርታ ጠይቆ ነው እንጂ የሚተኛው፣ ይቅርታ ጠይቆ ነው እንጂ ማደር የለበትም። የእግዚአብሔር ቃል ምንድን ነው? በቁጣችሁ ፀሐይ አይምሽ፣ በይቅርታ ተመለሱ ይላል። ስለዚህ እግዚአብሔር ሰዎች በአጠቃላይ ከሌላው ጋር እንዴት አድርገው ይኖራሉ ብለን ብንል፣ ለመስማት የፈጠኑ፣ ለመናገር የዘገዩ፣ ለቁጣ የዘገዩ መሆን አለባቸው ብለናል። አንድ መሰረታዊ ነገር እዚህ ጋር ማንሳት የምፈልገው እንዲህ አይነቱን ባህሪያት የቁጣም ይሆን የመናገር ባህሪ የሚሆን የመስማት ባህሪ ራሳችንን መመርመር አለብን። በመሰረቱ እውነቱን ለመናገር እና የእግዚአብሔር ሰዎች ከሌሎች ጋር መኖር እንዳለባቸው አግባብ መኖር ይችሉ ዘንድ ቁልፉ ምንድን ነው ታዲያ? እሺ ምንድን ነው ማድረግ ያለባቸው ብለን ብንል፣ ልክ ነው፣ አድማጭ መሆን አለባቸው ብለናል። ንግግራቸው የተቆጠበ መሆን አለባቸው ብለናል። ቁጣ ደግሞ ማድረግ የለባቸውም ብለናል። ስለዚህ ምንድን ነው ማድረግ ያለባቸው? ይህን ችግር ለመቅረፍ ምን ማድረግ አለበት? አንደኛው ራስን ማወቅ ነው። ይሄ ሰልፍ አዌርነስ አይነት ራስን ማወቅ ምን አይነት ነው የኔ ጸባይ? እኔ ተቆጪ ነኝ? ኦኬ። ስለዚህ ለመስራት አያችሁ፣ ይሄ ከቁጣችን ይሄን ቁጣችንን ለማስተካከል ይረዳናል። ራስን ማወቅ፣ የራስን ጸባይ መመርመር፣ ራስን መፈተሽ። አዎ፣ ከመርሆቹ አንጻር እኔ ተቆጪ ሰው ነኝ? እኔ ማልሰማ ሰው ነኝ? ሰው ሲናገር ዝም ብዬ ነው የማወራው? ራስን ማወቅ ትልቅ ነው። የመጀመሪያ ቁልፉ ራስን ማወቅ መመርመር፣ ምን አይነት ሰው ነኝ? ብዙ የምናገር፣ ብዙ የማዳምጥ፣ ብዙ የምቆጣ፣ ምን አይነት ሰው ነኝ? ይህንን ማወቅ ከኢኩዌሽኑ ግማሹን ይመልሳል። ለመዘጋጀት ይላል፣ ለማስተካከል ይላል። ሌላው ራስን እንግዲህ በሚቻል መጠን መቆጣጠር። ይህንን ከአንድ ያወቀ ሰው አሀ፣ እኔ አሁን ለምሳሌ ስብሰባ አለ፣ በሚሆነው በማይሆነው የምናገር ከሆነ ይህንን ካወቅ ያቺ ማስታወሻ ግድግዳ ይልጻፍ አድርግና በሚሆን አግባብ ላይ ብቻ አስተያየት ስጥ። እንዲህ አይነት መልክ ሰው ራሱን መቆጣጠር አለበት። ሌላው ራሱን ማሰልጠን፣ ትሬን ማድረግ፣ ራሱን ማለማመድ አለበት። ልክ ሲሳሳት በቃ እንዲህ በተሳሳትኩ ሰዓት አንድ አቡነ ዘበሰማይ ትላለሁ ወዘተረፈ፣ በእንዲህ አይነት መልክ ማድረግ አለብን ማለት ነው። ሌላው አሁን ወደ መጨረሻው የትምህርት ክፍል እየሄድኩ ነው። የእግዚአብሔርን ቃል ለሕይወታችን ጥቅም እንዴት እናውለዋለን ነው እንግዲህ። የእግዚአብሔርን ቃል ለሕይወታችን ጥቅም እንዴት እናውላለን? መጀመሪያ ላይ ቃሉን የእግዚአብሔርን ቃል ብቻውን መስማት ጥቅም የለውም። ዛሬም መስማት፣ ነገም መስማት፣ ያለፈውም ዓመት መስራት፣ ዛሬም መስማት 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 ጥቅም የለውም፣ አያጸድቅም። የእግዚአብሔርን ቃል ከሰማን በኋላ በሕይወት መተርጎም ነው ወገኖች። የእግዚአብሔርን ቃል ሰምተነው ካልኖርንበት ሃይማኖታችን ከንቱ ነው። በዚህ የተነሳ ነው። ስለዚህ የእግዚአብሔርን ቃል ለሕይወታችን ጥቅም እንዴት እናውላለን ብለን ብንል፣ ቃሉን መስማት ብቻ ሳይሆን ቃሉን በሕይወት መኖር፣ ቃሉን ስንማር ለፍሬ መማር፣ ለማፍራት መማር። ይህን እኮ መድኃኒታችን ኢየሱስ ክርስቶስ እኮ አስተምሯል። በዘሪው መስሎ አለ፣ እናንተ አለ ቃሉን ስትማሩ ፍሬ ለማፍራት ተማሩ። ለመስማት ብቻ አትማሩ፣ ለጊዜያችሁ ብቻ አይደለም፣ ለማፍራት፣ ለመለወጥ፣ መንፈሳዊ ፍሬ ለማብቀል ብላችሁ ተማሩ ብሎ አለን መድኃኒታችን ኢየሱስ ክርስቶስ። አንድ ዘሪ ነበረ አለ፣ ወጥቶ ዘርን ዘራ። ዘር የተባለ እግዚአብሔር ቃል ዘራ። አንደኛው መንገድ ላይ ወደቀ፣ ወዲያው መጥተው በሉት። ሁለተኛው በጭንጫ ላይ ወደቀ፣ አፈር ስላልነበረው ጭንጫው ፀሐይ በወጣ ጊዜ በቀለ፣ በፀሐይ በወጣበት ጊዜ ወዲያው እሱም ደረቀ። ሶስተኛው በሾክ መካከል ወደቀ ይላል። ሶስተኛው ዘር በሾክ መካከል በቀለ። ከበቀለ በኋላ ግን ሾሃማ ስለሆነ አንቆ አስቀረው። አራተኛው መልካም አፈር ላይ ወደቀ። እሱም አለ መልካም አፈር ላይ ወደቀ፣ እሱም 160 እና 30 አፈራ ካለ በኋላ መድኃኒታችን ኢየሱስ ክርስቶስ እናንተ እግዚአብሔርን ቃል ስትሰሙ ለማፍራት ስሙ። የቴራፒ አይደለም የእግዚአብሔር ቃል ወገኖቼ። ለመለወጥ ስሙ፣ መንግስቱን ልትወርሱበት ስሙ አለ። እንደዚህ ሆነ። በዛን ጊዜ
ለምንድን ነው መድኃኒታችን ኢየሱስ ክርስቶስ ሆይ በምሳሌ የምትነግረን? ምን ማለት ነው? ዘመን ዘር ነው የምታወራው አሉት። አዎ፣ እርሻ መካከል አይደለ? ስለምን እንደምትሏል? ቀዘር የተባለ እግዚአብሔር ቃል ነው። አንድ ዘር ይወጣ ብሎ ነው ያላቸው። የእግዚአብሔርን ቃል ዘራለ። እነዛ አላቸው መጀመሪያ ላይ በመንገድ ላይ የወደቀው እግዚአብሔርን ቃል። አዎ፣ እግዚአብሔርን ቃል የማይሰሙ ሰዎች ናቸው። እንዲህ አይነት ሰዎች አሉ። ቤተ ክርስቲያን ውስጥ ይመጣሉ፣ ቁጭ ይላሉ። መምህሩ ምን እንዳስተማረ ትዝም አይላቸው፣ በቃ ምንም። ስለዚህ ወዲያውኑ ወፍ መጥቶ ወሰደ የተባለ ወፍ የተባለ ሰይጣን ነው። ቁጭ እንዳሉ እንቅልፍ ይዟቸው ይሄዳል። ሰይጣን ይዞት ይሄዳል። እኔ አይደለሁም ያልኩት፣ ሉክ መድኃኔዓለም ክርስቶስ አለ። እነዚህ ሰዎች ምን አይነቶቹ ናቸው? ዘሩ ተዘራ። አዎ፣ ግን ዘሩ ተዘራ፣ ወዲያውኑ ወፍ በላው አለ። አዎ፣ ዘር የተባለ እግዚአብሔር ቃል። እነዚህ ሰዎች ቃሉ ሲዘራ አልሰሙትም። አዎ፣ ምን አለ? እሱ ጋር ጨምሮ ላለው ይሰጠዋል፣ ይጨመርለታል፣ ከሌለው ግን ይወሰድበታል አለ። እነዚህ ለማወቅ የማይጓጉ ለመማር ቤተ ክርስቲያን ሲሄዱ ለመማር የማይጓጉ ይልቁንም የሚሰለቹ ቃለ እግዚአብሔርን የሚሰለቹ ሰዎች አሉ። ከእነሱ ግን ካለው የሚወሰድባቸዋል። አዎ፣ ካለው የሚወሰድባቸዋል። ሁለተኛዎቹ አለ። እነዚህኛው ደሞቹ ምን አይነት ናቸው አለ? አንድ ሁለተኛው ዘር አው ጭንጫ መሬት ላይ በቀለ፣ ግን ፀሐይ ሲመጣ ወዲያው ደረቃል። እነዚህኛው በንግስ ቀን የሚመጡ በፋሲካ ቀን የሚመጡ አው እነዚህ አይነቶቹ በበዓል ቀን ብቅ የሚሉ አቤት የዛሬው መምህር መምህር ከላይ እንዴት ድንቅ አስተማሪ ነው የሚሉ ድንቅ አስተማሪ የሚገርም አስተማሪ ነው ይላሉ፣ ያደንቃሉ። ግን ፈተና የመጣ ቀን እነዚህ ደርቀው ይቀራሉ አለ። ይጠፋል። ፈተና አንድ ሲመጣ በዛን ጊዜ መቋቋም አይችሉም፣ ወዲያው ይደርቃሉ የተባሉት እነዚህ አይነቶቹ ናቸው። በዓመት አንድ የሚመጡ ለትንሣኤ የሚመጡ ለገና የሚመጡ አዎ፣ እንዲህ አይነት ሰዎች ለንግስ የሚመጡ በሌላ ቀን የማይኖሩ የዛን ቀን የሚያደንቁ አዎ፣ ለጊዜው ብቅ ይላሉ፣ መከራ ሲመጣ ግን ይጠፋሉ። ሶስተኞቹ ይላል፣ ሶስተኞቹ ሰዎች ይሄ አብዛኛውን ክፍል የሚይዝ ነው፣ እኛ ሁላችን ጨምሮ። ሶስተኞቹ ይላል፣ ሶስተኞቹ አበቀለ፣ መልካም መር አበቀለ። ከበቀለ በኋላ ግን አዎ ሾክ በዙሪያው ሾክ ስለሆነ ፍሬ ሳያፈራ ፍሬ ሳያንቆ አስቀረው እንዳያፈራ ይላል። እነዚህም አዎ ቃሉን የሚሰሙ ደስ ብሏቸውም የሚቀበሉ ነገር ግን ከክርስትና ይልቅ የዓለም ባለጠግነትን የገንዘብን ነገር ከእግዚአብሔር ስለማይበልጡ አያፈሩም አለ። እንዲህ አይነት ሰዎች በብዛት አለን ወገኖች፣ በቤተ ክርስቲያን ውስጥ እግዚአብሔር አገልጋዮች ነን እንላለን። አዎ እግዚአብሔር ቤተ ክርስቲያን አገልጋዮች ነን እንላለን ወገኖቼ፣ ግን ከዛን በኋላ አናፈራም። ለምን? ልባችን ከእግዚአብሔር ጋር አይደለም። ልባችን የባለጠግነት ገንዘብ እንዴት እናገኝ፣ በወንጌል እንኳን ገንዘብ እንዴት እናገኝ ብለን የምናስብ ሰዎች እንደዚህ አይነቱ ፍሬ አያፈራም። የመጨረሻዎቹ ግን መልካሞቹ ለማፍራት የሚሰሙት ናቸው አለ። እነዚህኛዎቹ ግን ለማፍራት የሚሰሙት ነው አለ። እነሱ ቃሉን ሰሙ አለ። ቃሉን ሰሙ፣ የተዘራውን ሰሙ። በዛም እነሱ 160፣ 30 አፈሩ። ስለዚህ ያላቸው ታንኳይቷ ላይ ቁጭ ብሎ እናንተ በዙሪያ ያላችሁ የእግዚአብሔርን ቃል ስትሰሙ ለማፍራት ብላችሁ ስሙ። የእግዚአብሔር መንፈስ ወንድሞቼ እህቶቼ ዛሬም እንደዚህ ይላችሁ፣ ይሄን ቃል የምትሰሙ የእግዚአብሔርን ቃል ስትሰሙ ለማፍራት ብላችሁ ስሙ። ለማፍራት ፍሬ ለማፍራት መንፈሳዊ ፍሬ ለማፍራት እንጂ ጆሮአችን እግዚአብሔር ቃል እንደ ቴራፒ ነገር አይደለም ወገኖች። ስለዚህ ቃሉን በዛ መልክ ስሙ አለ። ሌላም ቦታ ላይ አንድ ምሳሌ ብቻ ልጨምርላችሁ። ሌላ ቦታም እግዚአብሔርን ቃል ስንሰማ በጥንቃቄ መስማት አለብን። የእግዚአብሔርን ቃል ሰምተው የሚኖሩ ሰዎች ቤታቸውን አለት ላይ እንደሰሩ ናቸው። ወጀብ አውሎ ንፋስ መጣ፣ አለቱንም መታው። በአለት ላይ የተመሰረተ ስለሆነ አልፈረሰም። ቃሉን የሚሰሙ ግን የማያስተውሉት ግን አዎ ቤታቸውን በአሸዋ ላይ እንደሰራ ሰው ይመሰላሉ። ንፋስ ዝናብ ዘነፈ፣ ንፋስም ነፈሰ፣ ማዕበልም መጣ፣ ቤቱንም ገፋው፣ አወዳደቁ መጥፎ አወዳደቁ። ስለዚህ አለ መድኃኒታችን ኢየሱስ ክርስቶስ የእግዚአብሔርን ቃል ስትሰሙ እንደ ብልሁ ሰው ስሙ፣ ቤቱን በአለት ላይ እንደመሰረተው። የእግዚአብሔርን ቃል ስትሰሙ ለፍሬ ብላችሁ ስሙ፣ ለፍሬ ብላችሁ ስሙ። ለመለወጥ ስሙ። ማስታወሻ ያዙ። በየቀኑ አስቡት፣ አሰላስሉት። ለዚህ ነው በዛ ኢያሱ መጽሐፍ ላይም ክታብ አድርገህ ጻፈው፣ በበርህ ላይ ጻፈው፣ እንደ ታቱ ተነቀሰው፣ በግንባርህ ላይ አድርገው፣ በቤትህ ጉበን ላይ ጻፈው አለ እግዚአብሔርን። እግዚአብሔር ያሻግራል ወገኖቼ። ስለዚህ እንዲያደርጉ
ቃሉን የምናደርግ እንጂ ቃሉን ዝም ብለን ሰምተን የምንሄድ እንዳንሆን። አሁን ጨርሻለሁ፣ ትምህርቴን ጨርሻለሁ። በአጠቃላይ ንጹህ የሆነና ነውር የሌለበት አምልኮ የተነሳንበት ትምህርት ታስታውሳላችሁ። እግዚአብሔር የማይወደው አምልኮ፣ እግዚአብሔር የማይወደው ሃይማኖት የቱ ነው ብለን የተነሳ ነው። እግዚአብሔር የማይወደው አምልኮ፣ እግዚአብሔር የማይወደው ሃይማኖት የቱ ነው ብለን የተነሳ ነው። በአጠቃላይ ንጹህ የሆነ ነውር የሌለበት አምልኮ ወይም ሃይማኖት በእግዚአብሔር አብ ዘንድ ምን አይነቱ ነው ብለን ንጹህ የሆነ ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ምን አይነት ነው ብለን ብንል፣ አንደኛ ሃይማኖቱ ውድቅ የሆነ የሚባል ሰው፣ አምልኮቱ ልክ አይደለም የምንለው ሰው አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ሃይማኖቱ ከንቱ ነው፣ አምልኮቱ ከንቱ ነው። ያው አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ሰው አምልኮቱ ከንቱ ነው። ንጹህና ነገር ግን ንጹህ የሆነ ነውር የሌለበት አምልኮት፣ መልካም አምልኮት፣ መልካም ሃይማኖት የሚባለው እግዚአብሔር የሚወደው በፍቅር ሕይወት የሚመላለሰው ወላጅ የሌላቸው እናት ወላጅ የሌላቸው ልጆች እና ባልተቤቶቻቸው የሞቱባቸውን በመከራቸው ቀን የሚያስብ ሰው መልካም አምልኮት ነው። ከዚህም ዓለም ደግሞ ራስን ከዓለሙ ርኩሰት ራስን መጠበቅ መልካም አምልኮት ይባላል። ዛሬ በአጠቃላይ ምን ተማር? እንግዲህ በአጠቃላይ የተማርነው ሶስት ነገር ነው። አንደኛ እግዚአብሔር የማይወደው አምልኮ ወይም የማይወደው ሃይማኖት ምን አይነት ሃይማኖት እንደሆነ ተማር። ምን አይነት ሃይማኖት? እግዚአብሔር የማይወደው አምልኮት አለ ወገኖች። ይህን መመርመር ግዴታችን ነው። እግዚአብሔር ሰዎች ነን ስንል መመርመርና እኔ እያመለኩት የኔ አካሄድ እግዚአብሔር የሚወደው አምልኮ ነው የማይወደው ብለን መለየት አለብን። ቱሌት ሳይሆን ስለዚህ እግዚአብሔር የሚወደው አምልኮ አለ፣ የማይወደው አምልኮት አለ። የሚወደው ሃይማኖት አለ፣ እግዚአብሔር የማይወደው ሃይማኖት አለ። እግዚአብሔር አብ የሚወደው ንጹህ የሆነ አምልኮት ምን አይነት ነው ብለናል? በፍቅር መመላለስ፣ ወላጆቻቸው የሞቱ ህፃናትን ማሰብ፣ ባሎቻቸው የሞቱ ባልቴቶችን በመከራቸው ቀን መጠየቅ፣ እግዚአብሔር የሚወደው ከዓለም ርኩሰት ራስን መጠበቅ እግዚአብሔር የሚወደው ነው። ሌላው በመጨረሻ ያየነው የእግዚአብሔር ሰዎች ወይም ክርስቲያኖች ከሌሎች ሰዎች ጋር እንዴት መኖር አለባቸው፣ በዙሪያቸው የሚያምኑ የማያምኑ ሰዎች አሉ እንዴት መኖር አለባቸው ብለን ስንል የእግዚአብሔር ሰዎች ለመስማት የፈጠኑ፣ ለመናገር የዘገዩ፣ ለቁጣ የዘገዩ መሆን አለባቸዋል። ይህንንም አየን። አሁን መጨረሻ ላይ እንግዲህ ምን እናድርግ? ኦኬ ሶ ዋይ ምን እናድርገው? ትምህርቴ እያለቀ ነው። ምን እናድርግ? ሶስት ነገሮች። አንደኛ እግዚአብሔር የሚወደውና የማይወደውን አምልኮ ጠንቅቀን አውቀን በሱ እንኑር። የሚወደውን አውቀን በሱ እንኑር፣ አለበዚያ እንከስራለን። መክሰር አለ ወገኖች። እግዚአብሔር የግድ አሁን በቤተ ክርስቲያን ውስጥ ስላለን ሪዝ ኖ ጋራንቲ ቱ ቢ ኦነስት ዊዝ ዩ እንደ እግዚአብሔር ሀሳብ እየሄድኩ ነው ወይ ብለን ራሳችንን ልንፈትሽ ይገባል። ለምን? እግዚአብሔር የሚወደው አምልኮት አለ፣ የማይወደው አምልኮት ስላለ። ሌላው ሁለተኛው ምን እናድርግ ለሚለው በዚህ ምድር ከሰዎች ጋር ስንኖር ለመስማት የፈጠንን፣ ለመናገር የዘገየን፣ ለቁጣ የዘገየን መሆን እንዳለብን ነው። ሌላው የእግዚአብሔርን ቃል ስንሰማ የተማርነው ለፍሬ እንስማ፣ ለማፍራት ለጊዜው በቃ አይደለም። ኢትስ ኤ ላይፍ ክርስትና ይሆን ነው ወገኖች። እንኳን ለሱ እኮ ለዚህ ምድር ላይ ለምንኖሩ ሃይ ስኩል ገብተን ዩኒቨርሲቲ ተምረን እንደገና ማስተርስ ምናምን ሁሉ ተኪዶ ተምሮ ነው ሰው የሚኖሩ። ለዘላለሙስ የሀፍቱ ጊቤ ታይም ማስታወሻ ይዘን አጥንተ ነው ጸልየንበት ጌታ ሆይ አንተ ምራኝ ብለን በዚህ መልክ ነው መኖር ያለብን እንጂ ምንን እዚህ ጋር እየሰማን በዚህ ጋር ማውጣት ትክክል አይደለም። የመጨረሻ መልእክቴ ግን ወንድሞቼ፣ እግዚአብሔር መንፈስ ምን እንደሚል ታውቃላችሁ? ዛሬም ቀኑ አዲስ ነው። እግዚአብሔር አልመሸም። እግዚአብሔር እናንተ ሸክም የከበዳችሁ ወደ እኔ ነው። አዎ እናንተ ብዙ ነገር የከበዳችሁ ዓለም ያደቀቃችሁ ወደ እኔ ነው፣ እኔ ያሳርፋችኋለሁ እኮ ነው የሚለው። አዎ እግዚአብሔር እኮ እኔ በር ላይ ቆሜ እጠብቃችኋለሁ፣ ኑ ልጆቼ ነው የሚለው። አልመሸም ወገኖቼ። እግዚአብሔር ስላለፈው ኃጢአታችን ችግሩ አይደለም፣ እስከ ተናዘዝ ወደ እግዚአብሔር በንስሐ እስከ ተመለስ ድረስ አባታችን ሊቀበለን ዝግጁ ነው። ስለዚህ ወገኖቼ ይህንን ነው ዛሬ የተማርነው። እግዚአብሔር አምላክ ስለ ቃሉ የተመሰገነ ይሁን። በርቱ፣ ጸልዩ፣ አደራ። አገራችን ኢትዮጵያን አስቡ። ይሄ ለእኔና ለእናንተ እግዚአብሔር የሰጠን እድል ፈንታ ነው። በሰማይ ማጠራቀም ነው። ድሃን ማሰብ ዛሬ በሰማይ ማጠራቀም ነው። ዓለምና ሰይጣን ተባብረው አገራችሁን አትርዱ የሚሉትን አትስሙ። ሰይጣን ሁሌ ክፋቱ ሰው እንዲሞት ነው።
እና እናንተ አገራችንን ወገናችንን በመችለውንስ እንርዳ ገንዘብ በአንዳንድ ቦታ መላክ ሰውን አናምንም ብትሉ ራሳችሁ በቤተሰቦቻችሁ በኩል በእናንተ ሰፈር አካባቢ መርዳት ትችላላችሁ እንግዲህ እግዚአብሔር ቸርነት የቅዱሳን አባቶቻችን ቃል ኪዳን በረከታቸው በእኛ ላይ አድሮ ለዘላለም ይሁን ጨርሻለሁ ሰላም እግዚአብሔር ይብዛላችሁ እሁድለት በፊታችን እሁድ የጀመርነው ተከታታይ ትምህርት አለ በተለይ ስለ ተስፋ ግን ጵራቅሊጦስ በአለም ስለሆነ የባሉን ትምህርት ምን እንማራለን እንደ እግዚአብሔር ፈቃድ በሆነ መልኩ